በድጋሚ ለእስልምና እምነት ተከታዮች መልካም ያረፋ በዓል እንዲሆንላችሁ እንመኛለን። እዚህ ስቱዲዮአችን እስላማዊ ሆኖ አለባበሶችን ከባህላዊና ዘመናዊ ጨርቆች ጋር በመቀላቀል የሚያቀርብ ዲዛይነር ጋብዘናል። እንታወቅ። እሺ በቅድሚያ የሁድን በኢቢኤስ ያረፋ እንግዳስ ላረጋችሁኝ ከልብ ማመስገን ፈልጋለሁ። በመቀጠል ስሜ ዩሱፍ ይባላለሁ። የጎልደን ዲዛይን መስራች ወይም ባለቤት ነኝ። ይሄን ይመስላል። በጣም ጥሩ። እንኳን አደረሰ። እንኳን አውራ አደረሰ። እንኳን ደህና መጣ። አንተ መሰራቸው አልባሳቶች ብዙ የተለመዱ አይደሉም ማለት የእስላማዊ ጨርቆችን ከዘመናዊና ባህላዊ ጨርቆች ጋር እየቀላቀሉ ማቅረብና እንዴት ተጀመረ? ስራው አክቹአሊ ዲስ ኢየር ነው 2014 ላይ እየሰራ ነው። ከዚህ በፊት በሐሳብ ደረጃ ነበርና ተቀባይነቱን ለማየትና ምን አይነት ልብሶች ናቸው ትክክለኛ እስላሚክ ህግና ደንቡን የተጠበቁ እንዲሁም ባህላዊያችን የኛም ባህል ወጉን በተጠበቀ መልኩ የሚለውን ነገር ሪሰርች እናደርቆ ይተናል። በመጨረሻ ግን አሪፍ አሪፍ ልብሶችን ባለፈው ኢድ ላይ አቀርበናል። በጣም ኦዲየንሱ በሚገርም ሁኔታ ተቀባይነት ነበረው እና በመቀጠል ያንንም በማየት የሚስተካከሉትን ነገሮችና ተጨማሪ ዲዛይኖችን በማድረግ ለወንድም ለሴትም ለህፃናት ስካውቂ ድረስ የሚሆን በማንኛውም እድሜ ክልል ላይ ላሉ አቅርቦቱን በማዘጋጀት ወደ ህዝብ መተናል። ምን ያህል ጊዜ ወጣ? ጎልደን ዘይን ከተመሰረተ 4 አመት ተታልፎታል። አሁን የመጪው መስከረም ላይ 5ኛ አመታችንን ይዛለን። በጣም ጥሩ። እንግዲህ እዚህ ስቱዲዮአችን ውስጥ ሞዴሎች አሉ። ልብሳቸውን ያያየን ደሞ እናወራለን። በጣም አሪፍ እንችላለን። ዋው ያምራል በጣም። ከምን ጋር እየቀላቀልክ ማለት ነው? አሁን እነዚህ ልብሶች በጣም ላይት ያላቸው ከለሮች ናቸው። እንደምታያቸው እንደመልካቸው ልብሳቸው ላይት ናቸው ማች ያደርጋሉ። እነዚህ የወንዱ ለምሳሌ በዊኬንድ መለበስ ይችላል። ኖርማል ለሆሊዴይ ላይ እንደዚህ ፍክት አድርጎ የማውጣት ባህሪ ያላቸው እና የሴቷንም እንደምታየው ጋውን አለው ከውስጡ ጨርቁ ደግሞ ከውስጥ አላባሽ ራሱን ይቻላል እና እንደምታዩ ትራዲሽናል ቃዎች ናቸው። እነዚህ ሀገር ውስጥ የሚሰሩ ናቸው እና በጣም ኳሊቲ ናቸው። እነዚህን ይመስላሉ። በጣም ጥሩ። ይሄ ደግሞ የኛው የሀገራችን ጥለት ነው አይደል? ጥለቱ ምንድነው? እነዚህ እንዳልኩሽ ነው አረቢክ ቬክተሮች ናቸው ከውጭ እንጂ ጥለት አይደለም። ከላይ ያለው እስላሚክ የሚያደርጋቸው ነገሮች እነዚህ በአረቢክ ቬክተር የሚሰሩ ናቸው። የሷ የሽፎን ጨርቅ ይመስላል። የሽፎን ጨርቅ ነው ወይስ? እነዚህ ሪጋ ጨርቆች ናቸው። እዚህ ሀገር ውስጥ የሚመረቱ ናቸው። ከላይ ያሉት ናቸው ጥላቶች እስላሚክ ቬክተሮችን ተጠቅመን አረቢክ ትራዲሽን ናቸውና እንደምታዩ በሂጃብ የተሰራ ነው። እነዚህ ልብሶች በብዛት ሰርግ ስንጠራም አርገን መሄድ የምንችላቸው ናቸው። ለመልስም መሆን የሚችላሉ የመስክ ፎቶ ሲኖራቸው ማድረግ የሚችሉና የወንዱ እንደምታዩ በማንኛውም ሰዓት ላይ ቤቱም ቢሆን ስራ ቦታም ሲሆን ሱሪን እየቀያየረ ማድረግ የሚችልበት አይነት ኮንዲሽን ነው ያለው። የሱ በማንኛውም ጊዜ መለበስ እንዲችል ተደርጎ የተሰራ ሸሚዝ። ያ እነዚህ ኦፊስ ምናምን ስንሄድ ለምሳሌ ካዥዋል ልብሶች አስፈላጊ ናቸው። በማንኛውም ሰዓት ትራዲሽናችንን ጠብቀን እንድንሄድ አሁን ይሄ ቆንጆ ባህላዊ ልብስ ናቸው። ደመቅ ያሉ ናቸው ከለሮቻቸው። ጎልተን መታየት ስንፈልግ እነዚህ አይነት ልብሶች በጣም ሪኮመንድ ይደረጋሉ። ለማንኛውም ኦኬዥን መሆን ይችላሉ። ለየት የሚያደርገው የኛን ስራዎች እንደዛ ናቸው። መልቲ ፐርፐዝ ናቸው። ሸሚዙን በማንኛውም ሰዓት ከታችኛው ካለው ጋር እየቀያየረ መልበስ ይችላል። አዎ ሱሪ እየቀያየረ። አዎ በዛ መልኩ ባህላችንን ማስተበቅ እንችላለን ለረጅም ጊዜ። ይሄ ለቅድም እንዳልኩሽ ከለራቸው ነው የሚለያየው። ጥለታቸው የጥለት ከለር ይለያያል። በጣም ነው የሚያማምሩት። እነዚያውን በጀለቢያ መልክ ዝቅ ማድረግ ይችላል። ከላይ ያለው ሪዲዛይን እያደረግን ምንቀያይራቸው አይነት ነው። አሁን ይሄ ለማንኛውም አይነት ሰው በህፃንም በአዋቂም የሚሰሩ ልብሶች ናቸው። የሚሳሳው ይመስላል። ምንድን ነው ማቴሪያሉ? ያ ፍሌክሲብል ናቸው። እነዚህ አዲስ ምርቶች ናቸው። ሀገር ውስጥ እየተሰሩ ያሉ ምርቶች ናቸው። አዎ በጣም ስትረች የሚያደርጉ ልብሶች ናቸው። ውስጡ በጣም ኮንፈርት አለው። ባይ ዘ ወይ ጨርቁን የፈለግከውን አይነት ዲዛይን እንድታስይዘው ይሆናል። ያ አሁን እንደምታይ በጃኬት መልክ አሁን እነዚህ ኮት ነገር ጃኬት ነገሮች የተሰሩት
ጥለቱ እጁ ላይ ያሽው አገርኛ ጥለቶች በጣም ኮምፕሊትሊ ፐርፌክት የሆኑ ዲዛይኖች ናቸው። በጣም ሲምፕሊሲቲ ያላቸው አሁን ይሄንን እሁድ ቀንም ቢሆን የሆነ ፕሮግራም ሲኖርሽ በጣም ሪላክስ ማድረግ ከፈለግሽ በነጻነት ትራንስፖርት ላይ ለመጓጓዝ ምናምን ፍሌክሲብል ስለሆነ ጥለቱም ይሁን ከባህል ጋር የሚሄድ አይነት ነገር ያ በዚህ መልኩ ነው ባህላችንን እናስተብቀው በኖርማል በካዥዋል ቀን ላይ እንደዛ አይነት ልብሶችን ስንጠቀም አሪፍ ይሆናል። እሱ የለበሰው አሁን ጨርቅ የሚሳሳብ ነገር ይመስላል። እሷ የለበሰችው ላይ ደግሞ ባህልን ሀገርኛ ነገርን ነው የምናየውና ልብሶቹ ምን እንዲያሳዩልን ነው የምትፈልገው? በአብዛኛው ጊዜ እኛ የምንጠቀመው ስማችን ጎልደን እንደመሆኑ መጠን የሚያደርጉት ልብሶች ካሉበት ኮንዲሽን ላይ ጎልተው የሚወጡበትን ነው። በጣም ፈክተው መታየት መቻል አለባቸው። እንደምታዩ እጇ ላይና ደረቷ ላይ ያለው ጎልደን ሻይኒ ለልብሱ ትልቅ ውበት ሰጥቶታል። ማች ማድረግ ይችላሉ። አሁን የሷ የሴቷ በሸሚዝም አለው እንደምታዩ በቲሸርት መሰራት ይችላሉ። በማንኛውም እድሜ ክልል እየተሰራ ነው፣ ሪዲዛይን ይደረጋሉ። ይሄ ደግሞ ከከፋይ ጨርቅ የከፋይን ጨርቅ ከጥለት ጋር በመቀላቀል ነው። ያ አዎ፣ እንደምታዩ ይሄ ጨርቅ ከፋይ ነው። ከለር አላቸው ባይ ዘ ወይ በጣም ብዙ አይነት ከለሮች አሉ። እኛ የመረጥናቸው ከጥለቱ ጋር ማች የሚያደርግ እንደምታዩ ውስጡ ነጭ ነው የሷ ቀሚስ ከሱ ሱሪ ጋር እንደምታዩ ኤግዛክትሊ የሆነ ፕሮግራም ላይ ብታያቸው ጎልቶ የማውጣት ነገር አላቸው። ያ ዳስ ዋይ እኛ ጎልደን ዲዛይን ስንለው ኦልሞስት ወርቅ የጎላን የደመቀ ነው እና በዛ መልኩ ሰዎችን ደመኞቻችንን ማድመቅ ነው ያዝ ነው። ለኛው የኛ ሀገር ጨርቅ አይደል ባህላዊ ልብሶች የሚሰሩበት? ያ አዎ፣ ይሄ አብዛኛው 80% የተጠቀምናቸው በሪጋ ነው። ሪጋ ጨርቆች ናቸው። ይሄንን ገና ስታዩ በቃ ላይቱ ከለሮቹ በጣም ፍክት ያሉ ናቸው። በጣም ነው የሚያምሩት። የወንድም እንደምታዩ በማንኛውም አይነት መለበስ ይችላሉ። ከለሮቹ መቀየር እንችላለን። ብዙ አማራጭ ከለሮች ስላሉ በጣም ነው ፍክት የሚያደርገው። ያምራሉ። እንደነዚህ አይነት አልባሳቶችን እንግዲህ በተለየ እስላማዊ አለባበሶች ላይ ከቅርብ ጊዜ ወዲህ ነው ጥለትን ከሌላ ጨርቅ ጋር እየቀላቀለን ማውጣት የተጀመረው ያ። ለምን ይመስላል እስከዛሬ እንደሱ አይነት ነገሮችን ማን ነው? ብዙን ጊዜ እስላሚክ ልብሶች ላይ እንደ ካልቸር አቅርቦት የለም። ካልቸራል የሆኑ ቤዝድ የሆኑ አቅርቦቶች አልነበሩም ከዚህ በፊት። አሁን ከቅርብ ጊዜ ወዲህ ነው ኦዲየንሶች እየመጡ በራሳቸው ዲዛይን ነበር የሚያሰሩት። አሁን ላይ ግን እኛ ያንን ደንበኛ ራሳችን ዲዛይን መርጠን በባለሙያ አሳይተን ጥናት አስደርገን አሪፍ አሪፍ የሆኑ ከነሱ ጋር ተመጣጣኝ እንደ ፍላጎታቸው የሚሆን ዲዛይኖችን አቅርበን ወደ ተመልካች ልከናል። በጣም ብዙ ተቀባይነት እንዳለው የምታውቂው ከዚህ በፊት ብዙ ሰው ኢንተረስቱ እንደነበረ አይተን ነው እና በጣም በጣም በሚገርም ሁኔታ አክሰፕታንስ አግኝቷል። በጣም ጥሩ። ሞዴሎቹ ያዘጋጁልን ቀሪ ልብሶችም አሉ አይደል? እሱን እኔና በዛው እንሰነባበታለን። በጣም
የፋሽን ኢንዱስትሪ ላይ እንግዲህ በራስክ በሆነ አሰራር ለየት ያሉ ነገሮችን ይዘመታል። በጣም ነው የሚያማምሩት። በጣም ነው ወደድኳቸው። ቀረምትለው ነገር አለ? Thank you በጣም ነው አመሰግናለሁ። እንግዲህ እንደምታውቂ አዲስ አበባ የፋሽን ኢንዱስትሪ ለማድረግ ምክንያቱም አዲስ አበባ የአፍሪካ መዲና እንደመሆኗ መጠን የፋሽን ዋና ኢንዱስትሪ ለማድረግ አስበን ነው እየተንቀሳቀስን ያለ ነው። ምክንያቱም ኢንፍሉዌንስ መፍጠር እንፈልጋለን የሀገራችን ዲዛይነሮች በመላው ዓለም አክሰፕታንስ እንዲያገኝ። ስለዚህ የአፍሪካ ከዚህ በኋላ የአፍሪካ የፋሽን ዋና ከተማ ለማድረግ አዲስ አበባን እንግዲህ ባለን ቆይታ ይሄን ለመስራት እንፈልጋለን። በጣም ጥሩ ምኞት እንዲሳካ እኛ ምኞታችን ነው። የዲዛይን ውጤቶችን ማግኘት የሚፈልጉ ሰዎች የት ያገኙሃል? ቦሌ መድኃኒዓለም ትምህርት ቤት ፊት ለፊቱ ዓለምነሽ ፕላዛ ሁለተኛ ፎቅ ላይ ነው። ስለመጣ በድጋሚ እናመሰግናለን። በጣም ነው ማመሰግነው ከልብ። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ። አሁን ያዩትን ቪዲዮ ወደውታል? እንግዲያውስ ቀጣዩን ይሄን በመጫን ይመልከቱ።